ሰላም ይህ አቢሲኒያ ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ጂኦግራፊ ቻፕተር 5 ፓርት 1ን የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉን። እንግዲህ እዚህ ጂኦግራፊ በቻፕተር 3 ላይ ፈርስት ምን አለ? ዌዘር ኤንድ ክላይሜት። ዌዘር ኢዝ ኤ ኮንዲሽን ኦፍ አትሞስፌር አት ኤ ፓርቲኩላር ፕሌስ ኤንድ ፓርቲኩላር ታይም። እንግዲህ ዌዘር ብለን የምንጠራው በፓርቲኩላር ፕሌስ በፓርቲኩላር ታይም በሆነ ቦታና በሆነ አጋጣሚ በሆነ ሰዓት የተፈጠረ አትሞስፌሩ ላይ በከባቢ አየሩ ላይ የተፈጠረ ምንድነው ኮንዲሽን ለውጥ ማለት ነው። እና ኢት ኢዝ ዘ ዴይ ቱ ዴይ ስቴት ኦፍ አትሞስፌር በቀን ተቀን ያለው የአትሞስፌሩ የከባቢ አየሩ ሁኔታ። ለምሳሌ ምን ሊሆን ይችላል? ኢት ኢዝ ኤር ኩል ኦር ሆት ዌት ኦር ድራይ ብለን የምንጠይቀው አለ። አሁን ለምሳሌ ዛሬ ቀኑ ዳመናማ ነው ወይስ ሞቃታማ ነው? ዛሬ ቀኑ ቀዝቃዛ ነው ወይስ ሞቃታማ ነው? ዳመናማ ነው ዳመናማ ነው ወይስ አይደለም? ስካይ ክላውዲ ነው አይደለም? ሬኒ ነው ወይስ ሆት ነው? ዝናባማ ነው ወይስ አይደለም? ዊንዲ ነው ንፋሳማ ነው ወይስ አይደለም ብለን የምንጠይቀው ዛሬ ብለን ይሄ ዴይ ቱ ዴይ አክቲቪቲውን ለውጥ አት ፓርቲኩላር ታይም አት ፓርቲኩላር ፕሌስ ማለት ነው የምንጠይቅ ከሆነ ምንድነው ዌዘር ነው ማለት ነው። የዴይ ቱ ዴይ አክቲቪቲውን በየቀን ተቀን ያለውን ሁኔታ የአትሞስፌር ሁኔታ የምንጠይቅ ከሆነ የከባቢ አየር ሁኔታውን ዛሬ ዳመናማ ነው ወይስ ሞቃታማ ነው ቀዝቃዛማ ነው ብለን የምንጠይቀው ጥያቄ ነው። ያ ነው ዌዘር ብለን የምንለው ማለት ነው። ክላይሜት ካልን ግን the word climate originated from ancient Greek word clima which means inclination or slope of the sun ray። እንግዲህ ምን ማለት ነው ይሄ the word climate የሚለው ከግሪክ ቃል ክላይማ ከሚለው የመጣ ሲሆን ትርጉሙ ምን ማለት ነው? the inclination or slope of sun ray የፀሐይ ጨረሮች ስሎፕ ማለት ነው ስሙ ነው የሚለን። climate refers to the average weather observed in a given region over the long period of time። እንግዲህ የዌዘር አቬሬጅ ነው ይሄ ክላይሜት የምንለው የዌዘሮች ጥርቅም ነው። የዌዘሮች ጥርቅም ምን እንለዋለን? ክላይሜት እንለዋለን። ክላይሜት ኦቨር ኤ ሎንግ ፔሪድ ኦፍ ታይም ከብዙ ጊዜ በኋላ ነው ክላይሜት ብለን የክላይሜትን ትርጉም የምንሰጠው ማለት ነው። ምክንያቱም የዴይ ቱ ዴይ ጥርቅሙ የዌዘሩ ጥርቅም ስለሆነ ክላይሜት ሎንግ ፔሪድ ኦፍ ታይም ነው ማለት ነው። ኢት ኢዝ ሞር ዛን simple statistical average and rather climate is aggregation of daily season weathers event over long period of time። የአግሪጌሽን ማለት ሁሉ አጠቃላይ ምኑ ማለት ነው? የዴይ ቱ ዴይ ሲዝን ኦፍ ዌዘር የዌዘር ኢቨንቶችን አጠቃላይ ሪከርድ የምናደርግበት ነው ክላይሜት ብለን የምንጠራው እና ሎንግ ፔሪድ ኦፍ ታይም 10 አመት 30 አመት ምናምን በኋላ በፊት የነበረውን ክላይሜት ኮንዲሽን ነው ክላይሜት የሚለካልን ማለት ነው። የዌዘር ኮንዲሽን ነው ክላይሜት የሚተካልን። ክላይሜት ሪፈርስ ቱ ዘ አቬሬጅ ኮንዲሽን ኦፍ ዌዘር ኦብዘርቭድ ኢን አን ኤሪያ ሎንግ ፔሪድ ኦፍ ታይም ሞር ዛን 30 ይርስ። ምንድነው እንግዲህ ይሄ የሚለካልን አቬሬጅ የሆነውን ኮንዲሽን ዌዘር ጥርቅም የእያንዳንዱ አቬሬጅ የሆነውን የዌዘር ጥርቅም በሎንግ ፔሪድ ኦፍ ታይም ሞር ዛን ከ30 አመት በፊት የነበረውን ሊሆን ይችላል ማለት ነው። ዜርፎር ኢት ታይም ስኬል ሜክ ዲፈረንት ቢትዊን ዌዘር ኤንድ ክላይሜት። ታይም ስኬል እንግዲህ ያለው የታይም ስኬል ዌዘር ዴይ ቱ ዴይ አትሞስፌሪክ ቼንጅ መለካቱ እና ክላይሜት ደግሞ ሎንግ ፔሪድ ኦፍ ታይም መለካቱ በሁለቶች በክላይሜት እና በዌዘር ያለው ዲፈረንስ ነው። በዌዘር እና በክላይሜት ውስጥ ያለው ዲፈረንስ ነው። ኦል ሶርስ ኦፍ ኢነርጂ ኢዝ ዘ ሰን። እንግዲህ የሁሉም የኃይል ምንጭ ፀሐይ ናት። the energy comes from the surface of the earth is vary with latitude and atmospheric instability። እንግዲህ ምንድነው ወደ መሬት የሚመጣው የሙቀት መጠን በላቲቲዩዱ እና በአትሞስፌሪክ ኢንስቴቢሊቲው የተነሳ ልዩነት አለው ነው የሚለን። variation in temperature other element of weathers and responsible variables change the weather and the climate። እንግዲህ ቴምፕሬቸር ኤሌመንቶች እና ዌዘር ሪስፖንሲብል ቫሪያብሎች ምንድነው የክላይሜትን እና የዌዘርን ቼንጅ ያመጣሉ። ሪመምበር ዌዘር ኤንድ ክላይሜት ሪፈርስ ቱ ዘ ኮንዲሽን ኦፍ አትሞስፌር። ክላይሜት እና ዌዘር ሪፈር የሚያደርጉልን የአትሞስፌሪኩን ወይም የከባቢ አየሩን ሁኔታ ኮንዲሽን ነው። ዌዘር ኢዝ ስፔሲፊክ ሪፈርስ ቱ ዘ ኮንዲሽን ኦፍ አትሞስፌር አት ስፔሲፊክ ታይም ኦብዘርቭድ ሪላቲቭ ስሞል ኤሪያ። ዌዘር የምንለው
አት ስፔሲፊክ ታይም እንዳልኳችሁ አት ስፔሲፊክ ታይም ሪፈር የሚያደርግልን አት ስፔሲፊክ ፕሌስ አዲስ አበባ ላይ ዛሬ ምን ነበር ብለን ስንጠይቅ የምናገኘው አዲስ አበባ ዛሬ ቀዝቃዛማ ናት ሞቃታማ ናት ምናምን ብለን ጠይቀን የምናገኘውን ነው ሪፈር የሚያደርግልን ዌዘር የምንለው ማለት ነው። በዛሬው እለት ብለን የምንጠይቀውን ነው። ግን አዲስ አበባ ከ10 አመት በፊት ምን ነበረች? ከ10 አመት በፊት የአየር ንብረቷ እንዴት ነበር ብለን የምንጠይቅ ከሆነ ክላይሜት ነው የሚሆነው። ክላይሜት ነው የሚሆነው። ክላይሜት ዋን on the other hand refers to the average condition of weather observed over long period of time ከረጅም ጊዜ አመት በፊት የነበራት የአየር ሁኔታን ነው የሚያይልን። ከረጅም ኢትዮጵያ ከረጅም አመት ጊዜ በፊት አሁን ስንል ለምሳሌ ከ20 አመት በፊት የኢትዮጵያ የአየር አትሞስፌሪክ ኮንዲሽኗ እንዴት ነበር ብለን ስንጠይቅ ምን እየጠየቅን ነው? ስለ ክላይሜት እየጠየቅን ነው ማለት ነው። ክላይሜት እየጠየቅን ነው። ክላይሜት በሎንግ ፔሪድ ኦፍ ታይም ምንድነው አቬሬጅ ስለሆነ አቬሬጅ ኮንዲሽን ኦፍ ዌዘር የዌዘር ጥርቅሞች የዴይ ቱ ዴይ አክቲቪቲው ጥርቅም ስለሆነ የዴይ ቱ ዴይ አትሞስፌሪክ ሁኔታው ጥርቅም ስለሆነ ክላይሜት የሎንግ ፔሪድ ኦፍ ታይም ነው ማለት ነው። ዜርፎር ኢት ኢዝ ኤ ታይም ስኬል ሜክ ዲፈረንት ቢትዊን ዌዘር ኤንድ ክላይሜት። እንግዲህ ዌዘር ኤንድ ክላይሜትን ታይም ስኬላቸው ምን ያደርግልናል ማለት ነው? ዲፈረንስ ይሆናል በሁለቶች መካከል ማለት ነው። ዲፈረንሳቸው ይሆናል ማለት ነው። ዘ ክላይሜት ኦን ዘ ሆርን ኦፍ አፍሪካ ኢዝ ኮንትሮልድ ባይ the seasonal migration of ITCZ convergence zone ምንድነው? ITCZ የምንለው ወይም ኢንተርትሮፒካል ኮንቨርጀንስ ዞን የምንለው የሆርን ኦፍ አፍሪካን ክላይሜት ኮንዲሽን ምንድነው ኮንትሮል የሚያደርግልን ነው። አሶሲኤትድ ዊዝ እና አትሞስፌሪክ ሰርኩሌሽን ዊ ባይ ዳት ኮምፕሌክስ ቶፖግራፊክ ኦፍ ዘ ካንትሪ የሀገሪቱ ኮምፕሌክስ ቶፖግራፊክ ኦፍ ዘ ካንትሪ መኖሩም የአይቲሲዜድን አሶሲዬሽን ዊዝ ሰርኩሌሽኑን ምን አድርጎታል ማለት ነው? ኮምፕሌክስ አድርጎታል ማለት ነው። ኮምፕሌክስ አድርጎታል። እንግዲህ ዘንዳ እንደምናየው ኮንትሮል ኦፍ ክላይሜትን ኮንትሮል የሚያደርጉልን ማን ናቸው ስንል ላቲቲዩድ አንግል ኦፍ ሰን የፀሀይ አንግል አልቲቲዩድ የመሬታችን የምንገኝበት ከፍተኛማ ቦታ ነው ወይስ ዝቅተኛ ቦታ ነው የሚለው ያም ኮንትሮል ያደርግልናል። ሃይ ኤንድ ሎው ፕሬዠር ሴል ሃይ እና ሎው ፕሬዠር ሴል መኖሩን በአካባቢው ምንድነው ኮንትሮል ያደርግልናል። ሎኬሽን ዲስታንስ ፍሮም ዘ ሲ ከሀይቆች ያለንበት ሎኬሽን ከሀይቆች አካባቢ ከሆን ተራራ ከሀይቆች አካባቢ ከሆን የምናገኘው የአትሞስፌሪክ ኮንዲሽን ያም ምንድን ያደርግልናል? ክላይሜቱን ኮንትሮል ያደርግልናል። ኦሽን ከረንትስ እነዚህ በእኛ አካባቢ እነዚህ ኦሽን ከረንቶች የሚያልፉ ከሆነ እነዛም ኮንትሮል ያደርጉልናል ማለት ነው። ኤሌመንት ኦፍ ዌዘር ኤንድ ክላይሜት የምንላቸው ደግሞ እነ ራዲሽን፣ ሰንሻይን፣ ቴምፕሬቸር፣ ፐርሲፒቴሽን፣ ሂዩሚዲቲ፣ ኢቫፖሬሽን ኤንድ ሙቭመንት እነዚህ ደግሞ የኤሌመንት ናቸው የዌዘር እና የክላይሜት ማለት ነው። ዌዘር ኤንድ ክላይሜት ምንድን ናቸው? ኤሌመንት ብለን እንጠራቸዋለን ማለት ነው። The climate of any particular location of the earth is determined by the combination of many interacting factors እንግዲህ በተለያዩ ኢንተራክቲንግ ፋክተሮች የዓለማችን ክላይሜት ኦፍ ኤኒ ፓርቲኩላር ሎኬሽን ምንድነው ዲተርማይን ይሆናል። ለምሳሌ በላቲቲዩዱ፣ በኢሊቬሽኑ፣ በኒርባይ ዋተር፣ ኦሽን ከረንት፣ ቶፖግራፊ፣ ቬጂቴሽን፣ ፕሪቪሌይንግ ዊንድስ ምንድነው እነዚህ እንግዲህ ዲተርማይን ያደርጉታል ስንል ያለንን የክላይሜት ሁኔታ። አሁን ፀሀይ በአካባቢያችን በአናት የምትሆን ከሆነ በጣም ሙቀት ይበዛበታል የአካባቢ። ኢሊቬሽኑ ደግሞ ስንል በጣም ከፍተኛ ቦታ የሆኑት ምንድነው ቀዝቀዝ ያለ ምንድነው ኖርማል ኮንዲሽን የሆነ የአየር ሁኔታ እንዲያገኙ ያደርጋቸዋል። አሪፍ ዝናብ እንዲያገኙ ያደርጋቸዋል። ደግሞ በጣም ዝቅተኛ ቦታ የሆኑት ደግሞ ምንድነው በጣም ሙቀት እንዲሆንና የዝናብ መጠናቸው ዝቅተኛ እንዲሆን ይሆናል እና ያን ነው ክላይሜቱን ዲተርማይን ያደርግልናል የሚለን። በኒርባይ ዋይ ዋተር ደግሞ ስናይ አሁን በውሃ አካባቢ ያላችሁት ከውሃው ላይ የሚነፍሰው ንፋስ ምንድነው ሞይስቸር ወይም ቀዝቃዛ የሆነ አየር እርጥበት ይዞ ስለሚመጣ ምንድነው የአየር ሁኔታው ቀዝቀዝ ያለና አሪፍ ይሆናል። ውሃ አካባቢ ደግሞ ተርቀው የሚገኙት ምንድነው የአየር ሁኔታቸው ሞቀታ ይሆናል ማለት ነው። እነዚህ ኦሽን ከረንት የምንላቸው ከኦሽኖች ላይ የሚመጡ ንፋሶች እነዛ እና ቶፖግራፊክ የመሬት አቀማመጣችን ከፍተኛማ ቦታ ዝቅተኛማ ቦታ የምንለው ያም ክላይሜት ኮንዲሽናችንን ወይም አትሞስፌሪካችንን ምንድነው ኮንትሮል ያደርጉልናል ወይም ዲተርማይን ያደርጉታል ማለት ነው። ግሎባል ክላይሜት ሲስተም ኤንድ ኤኒ ቼንጅ ኢን ዳት ኦከር ዊዝን ኢንፍሉዌንስ ኦፍ ሎኬሽን ኦፍ ማይክሮ ክላይሜት እንግዲህ ምንድነው ያ ግሎባል ክላይሜት ሲስተም
ቼንጅ ማድረጉ በእያንዳንዱ ሎካል ወይም ሎካል ክላይሜት እያንዳንዱ ማለት ነው ወይም የማይክሮ ክላይሜቱ ቼንጅ መኖሩ ነው የሚለን። ላቲቲዩድ ኢዝ ዘ ዲስታንስ ኦፍ ሎኬሽን ፍሮም ዘ ኢኩዌተር። እንግዲህ ላቲቲዩድ ብለን የምንጠራው ከኢኩዌተር ያለንን ርቀት ነው። ምን ያህል ዲስታንስ ርቀት አለን ከኢኩዌተር ያለንን ርቀት ነው። ሎንግቲዩድ ላቲቲዩድናል ሎኬሽን ኦፍ ኢትዮጵያ ኤንድ ዘ ሆርን latitudinal location of Ethiopia and the whole the shine is direct on the equator more horn during the year that anywhere is easy ምንድነው እንግዲህ ዘ ሻይኖች እነዚህ ፀሐዮች ዳይሬክት ቱ ዘ ኢኩዌተር በሚሆኑበት ጊዜ ሞር እናገኛለን ፀሐይ የሆርን በኢኩዌተር አካባቢ መገኘቷ ማለት ነው። as you move farther away from the equator toward the pole the solar observation is vary within season። እንግዲህ ከኢኩዌተር ተነስተን ወደ ፖል በምንሄድበት ጊዜ ሶላር አይዞሌሽን ወይም የፀሐይ ብርሃን መጠን ከሲዝን ወደ ሲዝን ከወር ወር በቫሪ ያደርጋል ነው የሚለን። when the sun is above the equator in the northern hemisphere will summer and more solar isolation is received። እንግዲህ ፀሐይ በኢኩዌተር በኖርዘርን ሄምስፌር በምትሆንበት ጊዜ ሳመር ሲዝን ነው የሚሆነው። በዛ ሲዝን ጊዜ ደግሞ የሞር ሶላር አይዞሌሽን ወይም የፀሐይ ጨረር ሪሲቭድ እናደርጋለን ማለት ነው። ሪሲቭድ እናደርጋለን። ኢትዮጵያን ላቲቲዩድናል ሎኬሽን ሃዝ ቢን ብሪንግ ዋን ኢትስ ቴምፕሬቸር ኤንድ ሪዛልትድ። እንግዲህ የኢትዮጵያን ላቲቲዩድናል ሎኬሽኗ ወይም ከኢኩዌተር ያላት አንፃር ሲታይ ምንድነው ሃይ አቬሬጅ እንድታገኝ ሃይ አቬሬጅ የሆነ ቴምፕሬቸር እንድታገኝ አድርጓታል። ሃይ ዴይሊ ኤንድ ስሞል አኑዋል ሬንጅ ኦፍ ቴምፕሬቸር እንድታገኝ አድርጓታል። ኖ ሲግኒፊካንት ቫሪዬሽን ኦፍ ሌንግዝ ኦፍ ዴይ ኤንድ ናይት ቢትዊን ሳመር ኤንድ ዊንተር። እንግዲህ በሳመር እና በዊንተር ያለው ደግሞ የቀንና የማታ ልዩነት ምንድነው ሲግኒፊካንት የሆነ ብዙም ልዩነት እንዳይኖረው አድርጎታል። ይሄ በምንድነው ላቲቲዩድናል ሎኬሽኗ ወይም ከኢኩዌተር ያላት ዲስታንስ ነው። ለዚህ ለሃይ አቨሬጅ ቴምፕሬቸር ሃይ ዴይሊ ስሞል አኑዋሪ ሬንጅ ኦፍ ቴምፕሬቸር እና ኖ ሲግኒፊካንት ቫሪዬሽን ቢትዊን ዴይ ኤንድ ናይት እንዲኖራት ይሄ ካራክተሪስቲክስ እንዲኖራት ያደረጋት ማለት ነው። ሮቴሽን ኤንድ ሪቮልቬሽን ኦፍ ዘ እርዝ ሮቴሽን ኦከር ዌን ሰምቲንግ ኢዝ ስፒን አራውንድ ዘ አክሲስ። እንግዲህ ምንድነው ይሄ ሮቴሽን ተፈጠረ ወይም መሽክርክሪት የምንለው ተፈጠረ ኦከር ሆነ የምንለው አራውንድ ዘ አክሲስ የሆነ ነገር ስፔን ሲያደርግ ሲያልፍ ነው የሚለን። የሆነ ነገር ሲያልፍ ነው። ዘ ሮቴሽን ኦፍ ዘ እርዝ ስፔን ኦፍ ዘ እርዝ ኦን ዘ አክሲስ። እንግዲህ ዘ ሮቴሽን ኦፍ ዘ እርዝ ኦን ዘ አክሲስ የሚሆነው ስፔን ስታደርግ ነው። ሮቴሽን መሬት ተሽከረከረች የምንለው ምንድነው መሬት በአክሲስ ላይ ወይም በዛቢዋ ላይ ስፔን ስታልፍ ነው ማለት ነው። ምክንያቱም ሮቴሽን ማለት ምን ማለት ነው? ሰምቲንግ ኢዝ ስፔን አራውንድ ዘ አክሲስ በአክሲሱ ላይ የሆነ ነገር ስፔን ሲያደርግ ሲያልፍ ነው ብለናል። እንግዲህ መሬት ደግሞ ሮቴት አደረገች የምንለው ራሷ እርዝ በአክሲስ ዘንዳ ስፔን ስታደርግ ነው ስታልፍ ነው ማለት ነው። ሪቮሉሽን የምንለው ግን ዘ እርዝ ኢዝ ሪቮልቭ አራውንድ ዘ ሰን። እንግዲህ ፀሐይ በምን በኩል ሪቮልቭ ታደርጋለች? አራውንድ ዘ ሰን ሪቮልቭ ታደርጋለች ወይም ኦርቢት ኦፍ ዘ ሰን የምንለው ማለት ነው። ዋን ፉል ሪቮልቬሽን ቴክስ እንግዲህ አንድ ፉል ሪቮልቬሽን ለማካሄድ ወይም ሪቮሉሽን ለማካሄድ ምንድነው መሬት ስንት ጊዜ ይወስድባታል? 365 1/4 የሚሆን ቀናትን ይፈስባታል። በአመት አንድ ፉል ሪቮሉሽን አካሄደች የምንለው ማለት ነው። እንግዲህ ሪቮሉሽን ኢፌክት ይሄ ያለው የሪቮሉሽን ኢፌክት ምንድነው? ኦከራንስ ኦፍ ሲዝንስ እነዚህ ክረምት፣ በጋ፣ መህር ምናምን የምንላቸው ሲዝኖች እንዲፈጠሩ ያደርጋል የመሬት ሪቮሉሽን ማለት ነው። ቫሪዬሽን ኢን ሌንግዝ ኦፍ ዴይ ኤንድ ናይት የቀንና የማታ መፈራረቅ እንዲመጣ ያደርጋል ማለት ነው። የቀንና የማታ መፈራረቅ እንዲመጣ ያደርጋል ማለት ነው። ኢን ሳመር ኢን ዘ ኖርዘርን ሄምስፌር እንግዲህ ሳመር በኖርዘርን ሄምስፌር በሚሆንበት ጊዜ ዊ ጌት ሃይ አንግል ኦፍ ሰን ኤንድ ዘ ዴይ አር ሎንግ ሲንስ ሰን ኢዝ ሎኬትድ አበብ ዘ ኢኩዌተር። እንግዲህ ምንድነው ኢን ሳመር በሚሆንበት ጊዜ በኖርዘርን ሄሚስፌር በሚሆንበት ዊ ጌት ሃይ አንግል ኦፍ ሰን በጣም ሃይ አንግል የሆነ የፀሐይ ጨረር እናገኛለን።
ሎንገር ሲንስ ሰን ኢዝ ሎኬትድ አበብ ደዩ ደግሞ ቀኑ በጣም ረጅም ይሆንና ቀኑ ደግሞ ማታው ደግሞ አጭር የሚሆንበት ወቅት ነው። ዴይስ አር ሎንገር ሲንስ ሰን ኢዝ ሎኬትድ አበብ ዘ ኢኩዌተር ፀሐይ በኢኩዌተር አናት በምትሆንበት ጊዜ ምንድነው ቀኑ ረጅም ይሆንና ማታው አጭር ይሆናል። በጣም ከፍተኛ የሆነ ፀሐይ ደግሞ መጠን እናገኛለን ማለት ነው። የፀሀይ መጠን እናገኛለን። ኢን ዘ ዊንተር በዊንተር ደግሞ ኢን ዘ ኖርዘርን ሄሚስፌር ዊንተር በሚሆንበት ጊዜ ደግሞ ዘ ሰን ዊል ቢ ኢን ዘ ሳውዘርን ሄሚስፌር ሰን በሳውዘርን ሄሚስፌር ትሆናለች። ዴይ ኢዝ ሾርተር ኢን ዘ ኖርዘርን ሄሚስፌር ቀን በዚህ ወቅት ምንድነው አጭር ትሆናለች ማለት ነው። ቀኑ አጭር ይሆንና ማታው ረጅም ይሆናል። ምንድነው ዊንተር በሚሆንበት ጊዜ በኖርዘርን ሄሚስፌር ምክንያቱም ሰን አንግሏ ወዴት ስለሚሄድ ነው ወደ ሳውዘርን ሄሚስፌር ስለሚሄድ ማለት ነው። ሶልስቲክስ ኢዝ አን ኢቨንት ዌን ኦቨርሄድ ሰን አፒር across the northern or the southern point relatively equator is the result of unequal length and day and night in the hemisphere. Both hemisphere during this event either most of less sunshine of the year እንግዲህ ምንድነው ሞር ኦር ለስ ሰንሻይን ኦፍ ዘ ይር ምንድነው በሶልስቲክስ ጊዜ ሰን የፀሐይ ጨረር በኖርዘርን ወይ በሳውዘርን ሄሚስፌር ከሁለት አንድላቱ ላይ ኦቨርሄድ ትሆናለች እና ይሄ ቀኑ አንኢኳል ሌንግዝ ኤንድ አንኢኳል ላይት ቀኑ እኩል ያልሆነበት ወይ ቀኑ ይረዝማል ወይ ማታው ይበልጣል ወይ ማታው ይረዝማል ወይ ቀኑ ይረዝማል በዚህ ወቅት በሶልስቲክስ ወቅት ማለት ነው። እና በዛ ወቅት ምንድነው ሰንሻይን ሞር ኦር ለስ ያገኛሉ ማለት ነው። ሞር ኦር ለስ ያገኛሉ እንደ ፀሐይ ሁኔታ ይወሰናል በሶልስቲክስ ጊዜ። ኢኩኒክስ በምንለው ወቅት ግን አንኢኩኒክስ ኢዝ instance of time when sun is strict on the plane of the earth in the equator during this passage of length of day night are equal ምንድነው በዚህ ወቅት በኢኩኒክስ ጊዜ ስትሪክት ዘ ሰን ስትሪክት ኦን ዘ ፕሌን ኦፍ ዘ እርዝ ኢን ዘ ኢኩዌተር በምትሆንበት ወቅት እኩል የሆነ ቀንና ማታ የሚገኝበት ማለት ነው። እኩል ኢኳል የሆነ ሌንግዝ ኤንድ ናይት የምናገኘው በኢኩኒክስ ወቅት ነው ማለት ነው። ኢኩኒክስ ሰን ስትሪክትሊ ዘ ፕሌን ኦፍ ዘ ኢኩዌተር በምትሆንበት ጊዜ ማለት ነው። በዚህ ወቅት እኩል የሆነ የቀንና የማታ ይሆናል ማለት ነው። እንግዲህ ሳመር ሶልስቲክስ የምንለው ኦን ጁን 21 ፈርስት የሚፈጠረው ማለት ነው። ኖርዘርን ሄሚስፌር ሃፒ ማክሲመም ቲትል ቱዋርድ ዘ ሰን ኤክስፔሪየንስ ሎንገር ዴይ ኦፍ ዘ ይር ምንድነው እንግዲህ በሳመር ሶልስቲክስ ጊዜ የምናገኘው የፀሀይ መጠን ከፍተኛ ስለሆነ ቀናችን ረጅም ይሆናል። ሎንገር ዴይ እና ሾርተር ናይት ይኖረናል። ኢት ኢዝ ዘ አትሞስፌሪክ ፈርስት ዴይ ሳመር ኢን ዘ ኖርዘርን ሄሚስፌር ዘ ሰን ኢዝ ሃይስት ፖዚሽን ናው ዴይ ስካይ ዳይሬክት አበብ 23 1/2 ኢን ዘ ትሮፒክ ኦፍ ካንሰር እንግዲህ ሰን ሃይስት ፖዚሽን ትሆናለች ናው ዴይ እና በትሮፒክስ ኦፍ ካንሰር 1/23ኛ ዳይሬክት አበብ ትሆናለች ማለት ነው። የፀሀይ ጨረር በዛ ወቅት ምንድነው ቀናችን ረጅም ይሆናል እና ፀሀይ በየት በኩል ናት አሁን ያለች በኖርዘርን ሄሚስፌር ናት ማለት ነው። በዚህ በሳመር ሶልስቲክስ ጊዜ ማለት ነው። ዊንተር ሶልስቲክስ የምንለው ደግሞ ሰከንድ ዲሴምበር ኢን ዘ ዴይ ዌን ማክሲመም ሳውዝዋርድ ኢንክሊኔሽን ኢት አቴንድ ቱ ዘ ሳውዘርን ሄሚስፌር እንግዲህ በዚህ ወቅት ምንድነው ፀሀይ በሳውዘርን ሄሚስፌር በምትሆንበት ወቅት ነው ዊንተር ሶልስቲክስ የምንለው ማለት ነው። በዲሴምበር 22 ጊዜ ማለት ነው። ኢን ዚስ ኢቨንት ሰን ኢዝ ትራቭል ሾርተር ሌንግዝ ኬስ ኦፍ ሎንግ ናይት ኤንድ ሾርተር ዴይስ ምንድነው እንግዲህ በዚህ ወቅት ሎንግ የሆነ ናይት በጣም ረጅም የሆነ ምሽትና ቀኑ ደግሞ በጣም አጭር የሆነ እንዲፈጠር ያደርገዋል ማለት ነው። ኢን ዘ ኖርዘርን ሄሚስፌር ኢት ክሮስ ዌን ዘ ሰን ኢዝ ዳይሬክት ኦቨር ዘ ትሮፒክ ኦፍ ካፕሪኮን እንግዲህ ፀሀይ በዚህ ወቅት ዳይሬክት ቱ ትሮፒክ ኦፍ ካፕሪኮን በምትሆንበት ወቅት ነው ዊንተር ሶልስቲክስ የምንለው። ኢት ሎኬትድ ቢትዊን 23 1/2 ዲግሪ ሳውዘርን ኢኩዌተር እንግዲህ በሳውዘርን 23 1/2ኛ ኢኩዌተር ኦፍ ሳውዝ ስትሆን ነው ማለት ነው በትሮፒክ ኦፍ ካፕሪኮን። ያንኛው ግን ሳመር ግን በትሮፒክ ኦፍ ካንሰር ነው ያልን እንዳትሳሳቱ። ያንኛው በትሮፒክ ኦፍ ካንሰር ነው ያንኛው በትሮፒክ ኦፍ ካፕሪኮርን ነው እንትን ሳውዘርን ሄሚስፌር ማለት ነው በትሮፒክ ኦፍ ካፕሪኮን ማለት ነው። ኢኩኒክስ ኢዝ አን ኢኳል ኢን ኢት ኢዝ ኢንስታንታነስ ዌን ስትሪክት ዘ ፕሌን ኦፍ
ዘ ኢኩዌተር ዱሪንግ ዚስ ፓሴጅ ሌንግዝ ዴይ ኤንድ ናይት አር ኢኳል። እንግዲህ ኢኩኒክስን ምን ብያቸዋለሁ ቅድም? እኩል የሚሆኑበት ነው። ቀናችንና ማታችን እኩል የሚሆኑበት ነው ኢኩኒክስ ማለት ነው። ኢኩኒክስ ኢኳል ዴይ ኢኳል ናይት ሌንግዝ የሚኖርበት ወቅት ነው ኢኩኒክስ ብለን የምንጠራው። ሶልስቲስ ኢዝ ኢዘር ኦፍ ዘ ቱ ታይም ኦፍ ይርስ ዌን ዘ ሰን አት ግሬተስት ዲስታንስ ፍሮም ዘ ኢኩዌተር። እንግዲህ ይሄ ኢኩኒክስ የምንለው ግን ወይ ቀኑ ይበልጥበታል፣ ሳመር ካልን ቀኑ ረዥም ይሆናል ማታው ያጥራል፣ ዊንተር ካልን ደግሞ ቀኑ ያጥራል ማታው ይረዝማል። እንደዚህ ብለን የምንጠራው ነው የሌንግዝ እና ኦፍ ዴይ ኤንድ ናይት ቫሪ የሚያደርግበት ነው ይሄ ሶልስቲክስ ብለን የምንጠራው ማለት ነው። ኢኩኒክስ አፒር ትዋይስ ዘ ይር። እንግዲህ ይሄ ኢኩኒክስ በአመት ውስጥ 2 ጊዜ አፒር ይሆናል። ይሄ ቀንና ማታ ረዥም የሚሆንበት ማለት ነው። ቀንና ማታ እኩል የሚሆንበት። አልቲቲዩድ ኢዝ ዘ ሃይስት ሎኬሽን አበብ ሲ ሌቭል። እንግዲህ ከመሬት ከፍታ በላይ ከመሬት ጠለል በላይ ከፍተኛ ቦታ ሎኬት የሚያደርግ ነው አልቲቲዩድ የምንለው ወይም ከፍታ የምንለው ማለት ነው። አንደር ደ ኖርማል ኮንዲሽን ዘ ጀነራል ዲክሪዚንግ ኢን ቴምፕሬቸር ዊዝን ኢንክሪዚንግ ኢሊቬሽን። ምንድነው? አንደር ኖርማል ኮንዲሽን ላይ ያለን ቴምፕሬቸራችን የሚጨምረው ቴምፕሬቸራችን ይቀንሳል። አልቲቲዩዱ እየጨመረ በሄደ ቁጥር አልቲቲዩድ እየቀነሰ በሄደ ቁጥር ደግሞ ምንድነው? ቴምፕሬቸር ይጨምራል ማለት ነው። አንደር ኖርማል ኮንዲሽን ዘ አቨሬጅ ሬት ዊች ቴምፕሬቸር ቼንጅን ፐር ዩኒት ኦፍ አልቲቲዩድ ቼንጅን ናውናስ ላብስ ሬት። እንግዲህ አቨሬጅ ቼንጅን ቴምፕሬቸር ቼንጅን አልቲቲዩዳችን ቼንጅ ባደረገበት ቁጥር አቨሬጅ ቴምፕሬቸራችን ቼንጅ የሚያደርገው ምን እንለዋለን? ላብስ ሬት ብለን እንጠራዋለን ማለት ነው። ላብስ ሬት ብለን እንጠራዋለን። ላብስ ሬት ኢዝ ሊሚትድ ቱ ሎወር ላየር ኦፍ አትሞስፌር ኔምድ ትሮፖስፌር። እንግዲህ ላብስ ሬት ሊሚትድ የሆነ ነው። በሎወር ላየር ኦፍ አትሞስፌር ሊሚትድ የሆነ ነው። ያ ማን ይባላል? ትሮፖስፌር ብለን በምንጠራው ሊሚትድ የሆነ ነው ማለት ነው። ዘ ኖርማል ላብስ ሬት ኢዝ 6.5 ዲግሪ ሴልሺየስ ፐር ኪሎ ሜትር ራይዝ ኢን አልቲቲዩድ። ምንድነው? ኖርማል ላብስ ሬት የምንለው 6.5 ዲግሪ ሴልሺየስ ፐር ኪሎ ሜትር ራይዝ ኢን አልቲቲዩድ ሲሆን 6.5 ዲግሪ ሴልሺየስ ፐር ኪሎ ሜትር ከሆነ ኖርማል ላብስ ሬት ብለን የምንጠራው ነው ማለት ነው። እንግዲህ ታይፕ ኦፍ ላብስ ሬት እንዳሉልን ታይፕ ኦፍ ላብስ ሬት ድራይ አዳፕቲክ ላብስ ሬት፣ ዌት አዳፕቲክ ላብስ ሬት እና ኤንቫይሮንመንታል ወይም አትሞስፌሪክ ላብስ ሬት ብለን የምንጠራቸው ናቸው ማለት ነው። አን አዳፕቲክ ላብስ ሬት ዘ ቴምፕሬቸር ቼንጅ ኦከር ኢን ራይዚንግ ኦር ሳብሲዲንግ ኦፍ ኤርስ ማስ ኖት ዘ ሪዛልት ፎር አዲሽናል ሂት ቱ ኦር ዊዝድሮዋል ኦፍ ሂት ፍሮም አውትሳይድ ሶርስ በት ራዘር ኢት ኢዝ ኮንሲኩዌንስ ኦፍ ዘ ኢንተርናል ፕሮሰስ ኦፍ ኤክስፓንሽን ኤንድ ኮንትራክሽን። እንግዲህ ምንድነው የሚለን? ይሄ ቴምፕሬቸር ቼንጅ የሚሆንበት ወቅት ኦከር የሚሆነው ከውጭ በሚያገኘው ሶርስ፣ አሁን ለምሳሌ ከፀሐይ ምናምን በሚያገኘው ሶርስ ሳይሆን ከኢንተርናል ከራሱ ኢንተርናሊ ከሚያገኘው ሶርስ ነው። ኮንትራክሽን እና ኤክስፓንሽን በሚሆንበት አሁን ከመሬት ውስጥ በሚያገኘው ሶርስ ነው። አሁን ዳይሬክት ሶርስ የምትሰጠን ሙቀት ሶርስ መሬት ናት እና ከመሬት በሚያገኘው ሶርስ ነው ይሄ ቴምፕሬቸር ቼንጅ የሚፈጠረው ማለት ነው። ኢት ኢዝ ዘ ሬት ዊችን ቴምፕሬቸር ኦፍ አን ኤር ኢዝ ፐርስ ቼንጅ ኢን ሪስፖንሲብል ፎር ኤክስፓንሽን ኤንድ ኮንትራክሽን ፕሮሰስ አሶሲየትድ ዊዝን ቼንጅ ኢን አልቲቲዩድ። እንግዲህ ቼንጅ ኢን አልቲቲዩዳችን ቼንጅ እያደረገ በሄደ ቁጥር ቴምፕሬቸር ኤራችን ቼንጅ የሚያደርገው ከዚህ ከኢንተርናል በሚያገኘው በእያንዳንዱ ሙቀት መጠን ቼንጅ በሚያደርገው ነው ማለት ነው እንጂ ከአውትሳይድ ሶርስ በሚያገኘው የሙቀት መጠን አይደለም ማለት ነው። የሙቀት መጠን አይደለም። ድራይ አዳፕቲክ ላብስ ሬት ቨርቲካል ዲስፕሌስመንት ኦፍ አን ኤር ማጀር ኬዝ ፎር አዳፕቲክ ቴምፕሬቸር ቼንጅ። እንግዲህ ቨርቲካል ዲስፕሌስመንት ኦፍ ኤር ቨርቲካል የሆነ የዲስፕሌስመንት መኖሩን ለኤር ምንድነው አዳፕቲክ ቴምፕሬቸሩን ቼንጅ ያደርገዋል። ዌን ዘ ኤር ኢዝ ራይዝ ኢት ኤክስፓንድድ ቢኮዝ ኦፍ ለስ weight of an air up on it. Thus mass of dry air sea level rise altitude above 18,000 feet, which means 5,426.22 meter. The temperature upon reducing near by half and consequently volume is doubled. ምንድነው በዚህ ወቅት የሚለን when air
አየራችን ራይዝ በሚያደርግበት ወቅት ለስ የሆነ ዌት አፖን ያደርጋል ነው የሚለን። ዘ ማስ ኦፍ ድራይ ኤር ሌቭል ኢዝ ራይዝ የድራይ ኤሩ ወይም ደረቅ ንፋስ የምንላቸው ሌቭላቸው ራይዝ እያደረገ ይሄዳል በ18 ፊት ወይ በ18 ጫማ ወይም በ5486 ኪሎ ሜትር ስኩዌር ድረስ ምንድነው ይሄ የደረቅ ንፋስ መጠኑ እየጨመረ ይሄዳል ነው የሚለን። ኢፍ ዘ አፕዋርድ ሙቭመንት ኦፍ ዘ ኤር ዳዝ ኖት ፕሮዲውሲንግ ኮንደንሴሽን እንግዲህ የአፓርድ ሙቭመንት ኦፍ ኤር ኮንደንሴሽን ካልፈጠረ ለሚለን ኮንደንሴሽን ካልፈጠረ ዜን ዘ ኤነርጂ expanded by the expansion will the case for the temperature of mass fall consequently dry adaptive lapse rate ምንድነው ይሄ የአፕዋርድ ሙቭመንቱ የኤር ኮንዲሽን ፕሮዲውሲንግ ኮንደንሴሽን ካልፈጠረ ለድራይ አዳፕቲክ ላፕስ ሬት መፈጠር ምክንያት ይሆናል ማለት ነው። ወደ ድራይ አዳፕቲክ ላፕስ ሬት ፎል ይሆናል። ቴምፕሬቸሩ ኦፍ ማሱ ወደ ድራይ አዳፕቲክ ላፕስ ሬት ፎል ይሆናል። ዘ ሬት ኦፍ ሂቲንግ ኤንድ ኦር ኩሊንግ ባይ 10 ዲግሪ ሴልሺየስ ፎር ኤቭሪ 1000 ሜትር ቼንጅ ኢን ኢሊቬሽን ምንድነው በየመቶ ሜትር ኢሊቬሽን ወይም በየመቶ ሜትር ከፍታ የ10 ዲግሪ ሴልሺየስ ኩሊንግ ኦር ሂቲንግ እንዲኖር ያደርጋል ማለት ነው። የሙቀት መጠን ወይም የቅዝቃዜ መጠን እንዲኖር ያደርጋል ነው የሚለን። ወደ ታይ ከሆነ የቅዝቃዜ መጠን እንዲኖር ያደርጋል። በየ10 ዲግሪ ሴልሺየስ ወደ ታይ የምንወርድ ከሆነ በየመቶ ሜትራችን ቅዝቃዜ እንዲኖር ያደርጋል ሙቀት እንዲኖር ያደርጋል። ወደ ላይ የምንወጣ ከሆነ በየ100 ሜትር ሙቀት እንዲኖር ያደርጋል ማለት ነው። ዌት አዳፕቲክ ላፕስ ሬት when heat is added during condensation start cooling from expansion and the air will no longer cool at dry adaptive lapse rate እንግዲህ ኮንደንሴሽን ከተፈጠረ ነው የሚለን during cooling of expansion air not longer cool አየሩ ብዙ ጊዜ ቆይቶ ኩል የመሆን አቅም የለውም ነው የሚለን በድራይ አዳፕቲክ ላፕስ ሬት። the heat is realized the process of answers therefore affecting the lower rate of temperature changing rise of air እንግዲህ ሂት ሪሊዝድ ፕሮሰስ የሚደረገው አፌክት የሚያደርገው ይሄ የቴምፕሬቸር ቼንጅ ዊዝን ራይዝ ኤር ራይዝ በሚያደርግበት ወቅት ያለው የቴምፕሬቸር ቼንጅ ነው የሚለን። ኢፍ ሳቹሬትድ ኤር ኢዝ containing water is drop sinking it would be compressed and warm moist of adaptic rate because evaporation of liquid drop would start rate of comparison of warning ምንድነው እነዚህ ሳቹሬትድ ኤር የምንለው ካውንቲንግ ኦፍ ዋተር ካደረገ ወይም ይሄ አዳፕቲክ ላፕስ ሬቱ ኢቫፖሬሽን ኦፍ ሊኪድ ካለው ኮምፐንሴሽን ኦፍ ዋርሚንግ ይኖራል ነው የሚለን። የኮምፐንሴሽን ኦፍ ዋርሚንግ ስታርት ያደርጋል ነው የሚለን። ሄንስ the rate which rising or sinking saturated air changing temperature is less than dry adaptive lapse rate በዚህ ወቅት ምንድነው የሚሆነው changing temperature less than dry adaptive lapse rate ይሆናል ማለት ነው። ሲንኪንግ የሚያደርገው ሳቹሬትድ ኤሩ ምንድነው ከድራይ አዳፕቲክ ላፕስ ሬቱ ለስ ይሆናል ማለት ነው። less than dry adaptive lapse rate ይሆናል። በዚህ ወቅት cooling of an air is ፕሮዲውሲንግ ኮንደንሴሽን የአየር መቀዝቀዙ ምን ይፈጥራል ነው የሚለን ኮንደንሴሽን ይፈጥራል ነው የሚለን። ዜርባይ ሊብሬቲንግ ሌት ሂቱን ሊብሬት ያደርገዋል። ዜርፎር ዘ ራይዚንግ ኦፍ ዘ ሳቹሬትድ ኦር ኤሪንግ ኩል ኦፍ ስሎል ሬት ዛን ዘ ኤር ኦፍ ዘ አንሳቹሬትድ ምንድነው እንግዲህ የሳቹሬትድ ኤሩ ኩል የሚያደርግበት ስሎወር ዛን አንሳቹሬትድ ኤር ይሆናል ማለት ነው። ከአንሳቹሬትድ ኤሩ ይሄ ሳቹሬትድ ኤሩ ምንድነው ስሎወር ዛን ምንድን ያደርጋል ማለት ነው ኩል ስሎወር ዛን ዘ ሳቹሬትድ በዚህ ወቅት ምን ይሆናል ዌት ድራይ አዳፕቲክ ላፕስ ሬት ቴምፕሬቸር ቼንጅ ይሆናል ማለት ነው። በዚህ ወቅት ዌት አዳፕቲክ ላፕስ ሬት ቴምፕሬቸሩ ቼንጅ ይሆናል። እንግዲህ ይሄ የዘ ሬት ኦፍ ኩሊንግ ዌት አፕሮክሲሜትሊ እንግዲህ ኩሊንግ የሚያደርግበት ይሄ 5 ዲግሪ ሴልሺየስ ለማለት ነው። ይችን 5 ዲግሪ ሴልሺየስ ፐር 100 ሜትር ኩል ያደርጋል ማለት ነው። በዚህ በዌት አዳፕቲክ ላፕስ ቴምፕሬቸር ቼንጅ በምንለው ማለት ነው። ኢንቫይሮንመንታል ላፕስ ሬት ወይም አትሞስፌሪክ ላፕስ ሬት የምንለው ደግሞ ኢት ኢዝ ዘ አክቹዋል ኦብዘርቭድ ቼንጅ ኢን ቴምፕሬቸር ዊዝን አልቲቲዩድ አክቹዋል የሆነው ልናየው የምንችለው አልቲቲዩድ ከፍታ እየጨመረ በሄደ ቁጥር ቼንጅ ሊያደርግ የሚችለው ቴምፕሬቸር ነው።
ኢንቫይሮንመንታል ላብስ ሬት ወይም አትሞስፌሪክ ላብስ ሬት ብለን የምንጠራው ማለት ነው። ዘ ፋክት ዛት ዘ ኤር ኦፍ ዘ ቴምፕሬቸር ኢዝ ኖርማሊ ሃይስት at low elevation and next to the earth, decreasing with altitude increasing, indicates that most of atmospheric heat received from direct from the earth surface only by direct from indirect from the sun ምንድን ነው እንግዲህ የፀሐይ መጠንን የሙቀት መጠንን የምናገኘው ይሄ ምንን ያሳየናል? ኖርማል ኢንቫይሮንመንታል ላብስ ሬት ምንን ያሳየናል? ከመሬት እየራቅን በሄድን ቁጥር ከመሬት እየራቅን አሁን ከፍታ እየጨመረ በሄደ ቁጥር አልቲቲዩድ እየጨመረ በሄደ ቁጥር ቅዝቃዜው ይጨምራል። በዛ ወቅት ምንድነው ዳይሬክት ሂት ሰን የምናገኘው ከመሬት መሆኑ፣ ዳይሬክት ሙቀት የምናገኘው ከመሬት መሆኑ፣ ኢንዳይሬክት ደግሞ ከሰን እንደምናገኝ ያሳየናል ማለት ነው። ከሰን ኢንዳይሬክት የሆነ የሙቀት መጠን እንደምናገኝ ያሳየናል ማለት ነው። but the lower layer is warm not only because it is close to the direct source of heat but it is also high density ምንድነው but the lower layer is warm የሚሆንበት ምክንያት ዳይሬክት ሶርስ ኦፍ ሂት ስላገኘ አይደለም፣ ሃይ ዴንሲቲ ስላለው ጭምር እንጂ ኦንሊ ዳይሬክት ሶርስ ኦፍ ሂት ስላገኘ ሳይሆን ሃይ ዴንሲቲ ስላለው ጭምር ነው ሎወር ላየሩ ወይም የታችኛው ክፍል በጣም የሚሞቀው ማለት ነው። ኢት ኮንቴንስ ሞር ዋተር ቫፐር ዊዝን ኬዝ ፎር ሞር efficient absorbed of the earth radiation than thinner and drier and cleaner air ይለናል። በዚህ ወቅት ምንድነው የታችኛው ከላየር ክፍል በጣም ትነት ያለበት ነው። የውሃ መጠኑ በጣም ቫፖር ያለበት ነው። ቫፖሬሽን በጣም በሃይለኛው ያለበት ነው። ይሄ ታችኛው ወይም ወደ ታች እየርን በጠን ቁጥር ከፍታዎች ላይ ከፍተኛ ቦታዎች ላይ ደግሞ የውሃትነት መጠናቸው ዝቅተኛ ነው። ምክንያቱም ዳይሬክት ሂት ሰን ከመሬት ስለሚያገኙ ነው ታችኞቹ ቦታ ማለት ነው። ከፍታ እየጨመረ ቁጥር ከመሬት ስለምንርቅ የምናገኘው ከመሬት የሙቀት መጠን ዝቅተኛ ነው። the principal expansion to do the rule of the case of the temperature inversion the rate of change in 6.5 ዲግሪ ሴልሺየስ ፐር 100 ሜትር። እንግዲህ ይሄንኛው ደግሞ ኖርማል የምንለው ወይም ኢንቫይሮንመንታል አዳፕቲክ ላብስ ሬት የምንለው በ6.5 ዲግሪ ሴልሺየስ ነው በ1000 ሜትር ከፍታ ሬት ኦፍ ቼንጁ የሚጨምር ማለት ነው። ወደ ታች የምንሄድ ከሆነ ሙቀት እየጨመረ ይሄዳል። ወደ ላይ የምንሄድ ከሆነ በሜትር የሙቀት መጠናችን እየቀዘቀዘ በ6 ዲግሪ ሴልሺየስ ይሄዳል ማለት ነው። እንግዲህ በቻፕተር 5 ፓርት 1 የነበረንን ጨርሰናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ቻፕተር 5 ፓርት 2 እስከምንገናኝ ድረስ ሰላም ቆዩልን።